ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ላም ቾፕ ነው ወይም ደግሞ የጎድን አጥንት በማዮኔዝ አድርጌው ቅመሞች ጨምሬበት በጣም አሪፍ ምርጥ ነው። ትወዱታላችሁ። ምን ምን እንደሚያስፈልገኝ እዚህ ጋር የተደረደሩ ነገሮች አሉ፣ ገልጽላችኋለሁ። እሺ ይኸውላችሁ እዚህ ንጹህ ሳህን ውስጥ ላም ቾፕ አለኝ። በጣም ጥሩና አሪፍ ነው። ብዙ ቅባት የለውም እና ሁሉ ጊዜ ስጋ ስገዙ ኳሊቲ ጥሩ ስጋ ግዙ። ለላም ቾፕ ስትጠቀሙ በጣም አሪፍና ምርጥ ይሆናል። ስትበሉት ራሱ ደስ ይላል። ያለኝ ነገሮች እዚህ ውስጥ እጨምራለሁ። ምን አለ? ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት እንጨምራለን። ከዛ ጥቁር ቅመም፣ ጨው እንጨምራለን። ከዛ የሎሚ ውሃ እንጨምራለን። ኦሊቭ ኦይል እንጨምራለን። ከዛ ምን እንጨምራለን? ኪዩሚንና ቺሊ ፓውደር ወይም የበርበሬ ዱቄት እንጨምራለን። ኪዩሚን ፓውደር እንጨምራለን። ከዛ ይሄን ምን እናደርጋለን? በደንብ አድርገን ሚክስ እናደርጋለን። ይሄ እንዲህ እንደባለቅና ምን እናደርጋለን? ፍሪጅ ውስጥ ታስቀምጣላችሁ። 1 አወር 2 አወር እንደፈለጋችሁ ማለት ትችላላችሁ። እንደዚህ በቃ ሚክስ እናደርጋለን በደንብ። ከዛ ምርጥና አሪፍ ይመጣልናል ማለት ነው። እነዚህ ምን ይሆናሉ? በቃ አብሮት ይዋሃዳሉ። ፍሪጅ ውስጥ ሲገቡ ደግሞ በደንብ ተሸፍኑትና ፍሪጅ ውስጥ ትከቱታላችሁ ለ1 ሰዓት ለ2 ሰዓት። ከዛ በኋላ ትጠብሱታላችሁ ማለት ነው። ከዛ እኔ እናንተ ከ1 ሰዓት በኋላ እንገናኛለን። ፍሪጅ ውስጥ ከተዋለሁ። በቃ ይሄን እንደዚህ እናርሰዋለን በደንብ አድርገን። እሺ መጥበሻ ትጥላላችሁ። መጥበሻው ዘይት ምንም አያስፈልገውም። ለምን? ቅድም አይታችኋል ስጨምር እኔ ፍሪጅ ውስጥ 1 ሰዓት አስቀምጫለሁ። እናንተ የፈለጋችሁ ሰዓት ማስቀመጥ ትችላላችሁ። እንደዚህ የሆነ እንደዚህ አምሯል። ምን እናደርጋለን መስላችሁ? ዘይቷን ጨምረን ከዛ ላም ቾፓችንን እያወጣን እዚህ ላይ በስነ ስርዓቱ እንጠብሳለን። እንዲያረግን ከስር 3 ደቂቃ ከላይ 3 ደቂቃ እያረግን እንጠብሳለን። እሳታችሁን መካከለኛ በጣም እንደውም መቀነስ አለባችሁ፣ ምርጥና አሪፍ እንዲመጣላችሁ ማለት ነው። እንደዚህ እንጠብሳለን። ከዛ ይሄው በቃ ጁሲ ሆኖ አሪፍ ይሆናል። ጁሱን ደግሞ ምን እናደርጋለን? እላዩ ላይ እናፈሳለን ማለት ነው። እንዲያርገን ፕሮን እናደርጋለን፣ እናፈሳለን። በቃ ከዛ ምርጥና አሪፍ ይመጣልናል። ከላይ 3 ከታች 3 እያደረግን እንጠብሳለን። እሳታችንን መካከለኛ አድርገን ከቻልን በጣም ቀንሰን እንጠብሰዋለን። ከዛ በኋላ ቀጣዩን አብረን እናያለን። እሺ ይኸውላችሁ እየበሰለ ነው። እንደፈለጋችሁ ማብሰል ትችላላችሁ። አንዳንድ ሰው ፒንክ ሲሆን ይወዳል ውስጡ ማለት ነው። አንዳንድ ሰው ደግሞ በጣም ሲበስል ይወዳል ማለት ነው። እናንተ እንደፈለጋችሁ፣ ግን እሳታችሁን ቀንሳችሁ ካበሰላችሁ አጥንት ውስጥ ያለውን በደንብ ይበስልላችኋል ማለት ነው። እንደፈለጋችሁ። እኔ ግን ፒንክ ሲሆን ውስጡ ደስ ይላል፣ ያምራል ማለት ነው። አንዳንድ ሰው በጣም ያበስለዋል። እኔ 2 ደቂቃ ጨምራለሁ። ከላይ 3 ከስር 3 ነበር ያልኳችሁ። አንድ ላይ 8 ደቂቃ ይፈጅብኛል። እሳቴን በጣም ቀንሾ ነው የማበስለው። እናንተ እንደፈለጋችሁ ማብሰል ትችላላችሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ የኔ ምርጥ ሆኗል፣ አብቅቶለታል። በጠረጴዛ ዙሪያ እንገናኛለን። እናንተ ከፈለጋችሁ ከዚህ በላይ ማብሰል ትችላላችሁ። ይኸው አሪፍ ሆኗል። በቃ እንዲህ ገለብጠዋለሁ። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ላም ቾፔ ወይም ደግሞ የጎድን አጥንቴ ይሄው እንደዚህ ምርጥ ሆኖ በጣም ጁስ ያለው አሪፍ ሆኖ ሰርቻለሁ። እናንተ በፈለጋችሁት መንገድ ማብሰል ትችላላችሁ። የፈለጋችሁትን ቅመም መጠቀም ትችላላችሁ። ይሄ ቅመም ግን በጣም አሪፍ ነው፣ በጣም ምርጥ ነው። ሲምፕል ቀላል ነው። በጣም ትወዱታላችሁ። ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ የነበር ቪዲዮ ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። በጣም ምርጥና አሪፍ ነው፣ ጁሲ ነው። ሰርታችሁ ተመገቡ። ለዛሬ የነበረ ቻው።